ቀጣዩ ዝግጅታችን የሚሆነው ለ1999 ዓመተ ምህረት አንድ አረፍተ ነገር እንኳን አደረሳችሁ አይቻልም ምክንያቱም እኔ ብያለሁ ይበቃናል ከእንኳን አደረሳችሁ ሌላ አንድ አረፍተ ነገር ቀደም እድሉን ካገኙ ሰዎች ወጪ ቢሆን ደስ ይለኛል ስሜ ብራኑ ግዛው ከዚሁ ከአዲስ አበባ እኔ ለኢትዮጵያውን የምመኘው ትትናቸውን አትንኩይ ባይነታቸውን እንዱም ውበታቸውን ይዘው አዲሱን አመትና እንዱም ደግሞ አዲስ ምት አመትም እየመጣ በመሆኑ ያንን እንዲቀጥሉ ሆነም ግን ይዘው የማይቀጥሉት ደግሞ ጉዳይ ስላለ ድንደት በመቀነስ በአንድ ላይ መረባረብ ማስፈልጉን መልእክት ለማስተላለፍ ነው አመሰግናለሁ ዶክተር ብራኑ በልጥ ነው እንዲሁም ምናምን ይያለ አራት አረፍተ ነገር ነው የተናገረው አንድ ነው እሺ ማይክ መላከ ባለሁኝ ከአዲስ አበባ አረፍተ ነገሩ ምንድነው እንደ ስማችን ትሁን ከተማችን ነው አዲስ አበባችን እንደ ስሙ አይደለም ያለችው ቆሃሻነት አረንጓዴ አይደለችም እስቲ እንደ ስሟ ደግሞ ከተማችን እንደ ስማችን ትሁን ከተማችን አዲስ አበባችንን እናዝዳት በ1999 ባጭሩ ፀሐይ ኃይሌ ከአዲስ አበባ በአዲሱ አመት እሺ በአዲሱ አመት ሁላችንም ተሳስበን ለልማት የምንነሳበት እንዲሆን እመኛለሁ ተስፋይ ዘውገ ካድማስ ኮሌጅ የሻይ ቡና ተባባሪ 1999 ዓመተ ምህረት ፈጣሪ በአግራችን የጥፋት ሳይሆን የበረከት ዝናብ የሚያዘንብበት ዘመን ይሁንልን ያሬ ተክሌ ከትሮፒካል ኮሌጅ ኦፍ ሜዲሲን ቀናነት ቀጥተኛነት ግልጽነት ቅንነት ለመላ ኢትዮጵያ ህዝብ እመኛለሁ እሺ ኃይሌ ምን ነው ዝም አለ አልታዘባችሁትም እኔ በግድ ላናገረው ነው 1999 ለኢትዮጵያኖች ያንድነትና ያብሮ የመኖር ምኞቴን ነው መገልጽላቸው ኢትዮጵያኖች ሰው ልጆች የተፈጠሩ አንድ ነን በምንም እዚህ ምድር ላይ ነው እንጂ ምን ላይየው እግዚአብሔር የፈጠረን ሁላችንንም አንድ ስለሆን በሃይማኖት በብሔርም በምንም ሁላችንም አንድነታችንን እንዲያጠናክርን ነው እመለምነው ይሄን እንደው መመኘው ባጭሩ ነው ለተናገር ያልከው በ99 ዓመተ ምህረት የኢትዮጵያ ቤንዚል በኦጋዴን በጋምቤላ ይምቦልቦል ይውጣ ሀያትስ ለምን ዝም አለች እየተባለ ነውና አንስማ አንድ አረፍተ ነገር ትንሽ ላረዝመው ነው ረጅም አረፍተ አንድ ከሆነ ችግር የለም ያው እንዲሁም እየተባለ ይቻላል እንደ ዶክተር ብራ እሺ በ99 ሀሜት ተንኮል ምቀኝነት ቀርቶ የሃይማኖት የዘር የቀለም ልዩነት ጠፍቶ ባለማችን ላይ በሰላም በፍቅር ተረዳርተን ተደጋግፈን ምን ኖር ፍጥሮች እንድንሆን መኛለሁ ከሚኖረን ሰዓት አንጻር በበቂ የሄድን ይመስለኛል ሁላችሁንም አመሰግናለሁ ለሁላችሁም ሁላችሁም አጨብጭቡ ትንሽ ከዳቦው እስክትካፈሉ ነው ከዛ በኋላ ሚኖረን ፕሮግራም የችቦ ማብራት ነው የሚሆነው አንጋፋው ጀግናው አትሌት የክብር ዶክተር ኃይሌ ገብረስላሴ እና አንጋፋው የማስተዋቂያ እና የህዝብ ግንኙነት ባለሙያ አቶ ውብሸት ወርቃለማሁን ጨምሮ ማለት ነው እነሱን ልጁ ውብሸትን ጨምሮ ሁለቱን በራሴ ስልጣን ይፈቀደልኝና አስገብቻለሁ ከዛ በተረፈ ፈቃደኛ የሆኑ ችቦ አብሪዎች